ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የምትገኘው የቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ነው የምንገኘው። አእምሮ የጎደላቸው የሰው ቤት ነው ይላሉ። እግዚአብሔር ያከበራቸው ቤቶች በጣም ብዙ ናቸው። ተራራው፣ ሜዳው፣ ቤቱ የማን ነው? አዎ፣ የአቢናዳምን ቤት ያከበረ ማን ነው? የባረከ ማን ነው? አያችሁ፣ ታቦተ ጽዮን አሚናዳም ቤት ገባች። አሚናዳምና ቤተሰቡ ተባረከ ይላል መጽሐፍ ቅዱስ። ክብር ለመድኃኒዓለም። ሁሉ ሰው እንዲባረክ በብፁዕ አባታችን ይህች ታቦት ከኢየሩሳሌም መጣ ዘገባች። ክብር ለመድኃኒዓለም። እስቲ ተመልከቱ። በማን ፈቃድ? በማን ኃይል? እስቲ ተመልከቱ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ለመሰብሰብ ለመጸለይ አባቱን ለማመስገን የመረጠው ቤት የማ ቤት ነበር? የማርቆስ እናት ቤት። ክብር ለመድኃኒዓለም። ልብ በሉ፣ ያ ቤት ሐዋርያት ሰልጥነውበታል፣ ተምረውበታል። መጨረሻም የማርቆስ እናት ቤት በኢየሩሳሌም የመጀመሪያዋ ጽርሐ አርያም ቤተ ክርስቲያን ተብላ ተማርካለች። ክብር ለመድኃኒዓለም። የመጀመሪያዋ ጽርሐ አርያም አንድ የተባለችው እሷ ናት፣ የማርቆስ እናት ቤት። ያቺ የማርቆስ እናት ደግሞ ኢትዮጵያዊ ናት፣ ደስ ይበላችሁ፣ ማርያም ትባላለች። እንደገና ደግሞ የጌታ ስጋና ደም የተፈተተው የተቆረሰው ደሙ የተቀዳው በስምዖን ቤት ነው። ክብር ለመድኃኒዓለም። ይሄ በመጽሐፍ ቅዱስ የተጻፈ ጉዳይ። መጨረሻ መደምደሚያው እንግዲህ ጌታ ስራውን የጨረሰው ቀራንዮ ተራራ ነው። ደስ ይበላችሁ። ክብር ለመድኃኒዓለም። ቀራንዮ ተራራ። እናም ከቤት እስከ ተራራው ድረስ እስከ ደብረ ታቦር እስከ ቀራንዮ እስከ ደብረ ዘይት ድረስ የባረከ የለወጠ የቀደሰ ማን ነው? እግዚአብሔር ነው። ክብር ለመድኃኒዓለም ይሁን። በሀገራችን ደግሞ በኢትዮጵያ ውስጥ ትልቁ አርያ የሚሆነ አንቀጸ ምሕረት ቅዱስ ሚካኤል የራስ ካሳ ቤት ቅዱስ ሚካኤልን ቤተ ጸሎት ውስጥ አድርገው ሲጸልዩበት የነበረው እሳቸው ሲያርፉ አሁን ካቴድራል ሆኗል። ክብር ለመድኃኒዓለም። አዲሱ ሚካኤል 25 ዓመት አንድ ሰው ቤት ውስጥ ተቀምጦ ተጸልዮበት ያ ቤት ተቀይሮ ዛሬ አዲሱ ሚካኤል ካቴድራል ሆኗል። ክብር ለመድኃኒዓለም። እንደዚህ ብንል በጣም ብዙ ናቸው። ወደ ብራዩ ብትሄዱ እማሆይ ስመኝ ቤታቸው ምን ሆኗል? አሁን ጼደነያ ማርያም ቤተክርስቲያን የማሆይ ስመኝ ቤት እኮ ነው። ክብር ለመድኃኒዓለም። ቤተ ሚካኤልም የሰው ቤት ነው፣ ሚካኤል ነው የለወጠው። ክብር ለመድኃኒዓለም። በሀገራችን ብዙ ቤቶች አሉ እና ይህ አመለካከት የሰው ቤት ነው የሚሉ ምን ጎሏቸዋል? አእምሮ ጎላቸዋል። ስለዚህ ለገብረ መስቀል ቤት ኃጢአት የሚሆንበት አለ? ገብረ መስቀል ቤቱን ለኪዳነ ምሕረት አስረክቧል። ክብር ለመድኃኒዓለም። ይኸው ታሪኩ ይሆን የለም
የኔን ቤት አልሰጥም አላልኩም። ለኪዳነ ምሕረት ቤቴንም ንብረቴንም በሙሉ አስረክቤ ነው የወጣሁት። ክብር ለመድኃኔዓለም ይሁን። ንብረቱ ያንቺ ነው፣ ቤቱ ያንቺ ነው፣ ሀብቱ ያንቺ ነው። እኔ ጠባቂ ነኝ፣ ጊዜሽ ደርሷል ንገሺ ብዬ አስረክቤ ወጥቼ እኔ ክራይ ቤት ነው የገባሁት። ክብር ለመድኃኔዓለም ይሁን። አእምሯቸውን እንዲታከሙ እግዚአብሔር ይርዳልን፣ እግዚአብሔር ይርዳልን። መመለስ ነው ደግሞ በዛው ቅሩ አይልም እግዚአብሔር። ተሳስታችሁ ሊሆን ይችላል፣ ያለ እውቀት ሊሆን ይችላል። አዎ በድፍረትም በስህተትም ሊሆን ይችላል። ነገር ግን እግዚአብሔር አምላክ ለንስሐ ያብቃችሁ፣ ይመልሳችሁ። አዎ ሁልጊዜ ቤቱ የእግዚአብሔር ነው። እንዲህ ይላል ልበ አምላክ ዳዊት፣ ቤትን እግዚአብሔር ካልሰራ ሰራተኞች በከንቱ ይደክማሉ ይላል። ማን ካልሰራ? ማን ካልሰራ? ይሄ ቤት የማ ቤት ነው? የእግዚአብሔር ነው። ከቦታው ጥበት በቀር እግዚአብሔር አምላክ ጠበበኝ ሰፋኝ አይልም። በእርግጥ ለእኛ ነው የጠበበን፣ ለእኛ ነው የሰፋን፣ ለእኛ ነው እንጂ ለእግዚአብሔር ቦታ የጠበውም። ትንሿ ቤት ውስጥም ትልቁ ቤት ውስጥም ታካል ርብስ ቆርቆሮ ውስጥም ዋሻ ውስጥም የትም እንደኛ ሳይሆን እግዚአብሔር አምላካችን ከመጀመሪያው እከውቶች ግርግም ስለተወለደ ራሱን ዝቅ አድርጎ በእኛ በሰፈር ይገኝልናል። ክብር ለመድኃኔዓለም ይሁን። እከውቶች ግርግም ውስጥ ቢሆንማ በነ ሄሮድስ በነ ጲላጦስ ቤተ መንግስት በተወለደ ነበር። በሮም ቤተ መንግስት በተወለደ ነበር። እኔንና እናንተን ፍለጋ ግን ሽታው ክርፋቱ ባለበት በከውቶች ግርግም ተወልዶ በአህያና ላህም ትንፋሽ ተሟሟቀ የኛ ጌታ የድንግል ማርያም ልጅ። ክብር መስጋና ለሱ ድረሰው። አመስግኑት ከፍ አድርጋችሁ እግዚአብሔር። ስለዚህ ይህንን መግለጫ የሰጠኋችሁ የልብ ነቀርሳ ያለባቸው ሰዎች ካሉ ስምንት ንግሶች አሉን እዚህ ቦታ ላይ። ስምንቱንም ንግሶች ደግሞ እንድትከታተሉ እግዚአብሔር ይርዳችሁ። አንደኛው የዛሬው የነሐሴ 16 ነው። ሁለተኛው ደግሞ መስከረም 29 ቅድስት አርሴማ ትነግሳለች። አድርሰን በሩ ቅድስት አርሴማ እረፍቷል። አቡነ ገብረ መንፈስ ቅዱስ ደግሞ በሳምንቱ እንዳናነግስ የጥቅምት 5ን ወደ 29 አምጥተን ሁለቱን አንድ ላይ ነው የምናነግስ። ሶስተኛው የታላቁ አባታችን የአቡነ ዜና ማርቆስ የኢትዮጵያ ባራኪ አባት የዚህ ቦታ መስራች አቡነ ዜና ማርቆስ ታኅሳስ 3 ረፍታቸውን በአታለ ማርያምን በአንድ ላይ እናነግሳለን። እግዚአብሔር የተመሰገነ ይሁን። አራተኛው አቡነ ዘራ ቡሩክ ናቸው። ታሪካቸውን በወቅቱ እንማራለን። ጥር 13 ከጥምቀት ጋር ተያይዞ የአባታችን የአቡነ ዘራ ቡሩክን ንግስ እናነግሳለን ማለት ነው። አምስተኛው የቃል ኪዳኗ እመቤት ቅድስት ኪዳነ ምሕረት ቃል ኪዳን የተቀበለችበትን የካቲት 16 ቀን እናከብራለን። ክብር ለመድኃኔዓለም ይሁን። እመቤታችንን ሁለቴ ነው የምናከብረው፣ ነሐሴና የካቲት። ከዛ ስድስተኛው መጋቢት 5 የአቡነ ገብረ መንፈስ ቅዱስ እረፍታቸው ነው። ክብር ለመድኃኔዓለም ይሁን። የእሳቸው መጠሪያ ነው፣ መታሰቢያ ነው የአቡነ ኤፍሬም። ሰባተኛው የእመቤታችን
ልደታ ለማርያም የቅዱስ ጊዮርጊስን በ23 እና የልደታን አንድ ላይ አድርገን ግንወት አንድ ቀን የመይታችን ልደቷን እናከብራለን። ቅዱስ ጊዮርጊስ የዚህ ጉባኤ ስጦታ ነው ብለ የሰጡት ነው። ክብር ለመድኃኔዓለም ይሁን ያቡነ ሰላማ። ሌላው የመጨረሻው 8ኛው ሰኔ 30 ነው። የመጥምቀ መለኮት ቅዱስ ዮሐንስ ኤልሳቤት እመቤታችንን ያመሰገነችበት በመወለዱ ብዙዎች ደስ ይላቸዋል ተብሎ የተነገረበት የመጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 8ኛውን እናነግሳለን። ክብር ለመድኃኔዓለም ይሁን። ስለዚህ እናቶች አባቶች እህቶችና ወንድሞች ይህ 8 ታቦታት በዚህ ቦታ በቅዱሳን አባቶቻችን ሊቃነ ጳጳሳት እየተሰጡ የመጡ በፈቃዳቸው የነገሱ ናቸው። ክብር ለመድኃኔዓለም ይሁን። በማንም ፈቃድ ሳይሆን በእግዚአብሔር ፈቃድ ጊዜያቸው ሲደርስ ሁሉም ታቦታት እዚህ ቦታ ላይ እንዲቀደስ እነዚህ ታቦታት በዚህ ቦታ እንዲነግሱ ይህ ሰፈሪ ከአካባቢ እንዲባረክ የተደረገ በእግዚአብሔር ፈቃድ ነው። ክብር ለሱ ይሁን። እዚህ አካባቢም ያላችሁ እንኳን ደስ አላችሁ ነው ብለው እግዚአብሔርን አመስግኑ። እንግዲህ ወደ ላይ ቀና ስንል የቀራንዮው ጥንታዊው ታሪከኛው የቀጨኔው ንጉሥ መድኃኔዓለም አለን። በዚህ በኩል ክብር ለመድኃኔዓለም ይሁን። በቀኝ በኩል ደግሞ የሰገነቷ ኪዳነ ምሕረት አለች። ክብር ለመድኃኔዓለም ይሁን። እኛ ያለን ሁለት በልጇ ቀኝ ትቆማለች አይደለ? የቀጨኔው ንጉሥ መድኃኔዓለም በቀኝ ያለችው የሰገነት ኪዳነ ምሕረት ናት። ወደዚህ ስትሄዱ ደብረ ሰላም ቀጨኔ መድኃኔዓለም አለን። ወደዚህ ስትመጡ ገዳም አለን። ይቺ ገዳም ናት፣ ያ ደብር ነው። አመስግኑ እግዚአብሔር ነው። እዚህ ቦታ ላይ ከዓመት እስከ ዓመት ቅዳሴው ሰዓት ነው። ጠዋት የሚቀደሰው በ50 ፋሲካ፣ እሁድና ቅዳሜ እና ነሐሴ 16 ዛሬ ትንሣኤዋ ስለሆነ ጠዋት ተደርጓል። እንደገና የአዲስ ዓመት የቅዱስ ዮሐንስ በእነዚህ በዓላት ቀን ብቻ ነው እዚህ ቦታ ላይ ጠዋት የሚቀደሰው። ሌላ ጊዜ ቀን ከሰዓት ነው የሚቀደሰው። ጠዋት እዚህ ቦታ ላይ ቅዳሴ የለም። ዛሬ ትንሣኤ ስለሆነ እንኳን ደስ አላችሁ እላለሁ። ካቢኔ የወሰነውን ቦታ በትክክል ሰፍረው ቆጥረው እንዲሰጡን ፈቃዱ አይሁን። በእውነት እንኳን ለዚህ ዕለትና ሰዓት አደረሳችሁ። እንኳን ለብርሃነ ትንሣኤዋ አደረሳችሁ።